Artis Asras Manin Sabaste. Yih Yadis Asras Mint Sabazet Eng Yerasge Mastaushano Yeziman Nagitim Darasiu Ayele Mammo Bekabr Zabanya Muzik Akfil Layet Tibale Fetaraw Dink Asrawichin Yak Rabe Tawad Dajin Natu Yech Amara Balle Betokt Dinget Wadebetu Yehede Polisoch Askomut Ayele Nagaru Gizyawit Iyaki Iyak Arraba Let Maslut Annega Gracho Let Ayek Ut Iyaki Melsisat Acho Polisochugin Bezihalabakum Tifalegal Lekbelow Yizawtedu Ayele Mammo Minim Bemayauk Ohunita Tasra Kazari Naga Ifetallo Blosit Abik Beesir Arat Turatna Sallefe Arat Tenyawrun Indej Arrasa Benes An Detelekeke Tenegaraw Yetassara Betin Mekniyat Bit Ayyik Melsye Misat Oata Bezihim Bet Am Tabasajja Keesir Katafat Tabohala Beeren Nawrik Atuna Gananyito Bedalun Meten Fesfellege Behone Balhono Minno Met Amedi Yelifati Waga እንደዚሁን እንዴ ብሎ ግጥሙን ጀመረው በስራውን ዳገለገለ እንደለፋ ቢቆይም ምክንያቱ ባልታወቀ ሁኔታ በመታሰሩ ተበሳጭቶ የሰው መብታል ለካው ወይ ህግ አልተላለፍኩ እንደው ባሉ ባልታ በሃሜት ተገረፍኩ ያለ ግጥሙን ጻፈው ስሜቱን ገለጸው በደሉን ተነፈሰ ይህን ስራውን እንደወረደ ወደ ሳንሱር ክፍል ቢወስደው ተቀባይነት እንደማያገኝ ተረዳ ኪነጥበበኛው እዚያው ግጥሙ ላይ ይሁን ግዴለኝም ይሙኝ እንዳሻቸው ብቻ አብዮቴን በለመዳፋቸው መስማት አልመኝም በክፉ ተነስታ ባንዳንድ አፈጮሌ አስመሳይ ወስላታ የሚል ግጥም ጨመረና ወደ ሳንሱር ክፍል ይዞቴደ ገምጋሚዎቹ ግጥሙን ተመለከቱት ግጥሞቹ በሳል ናቸው በሌላ እንዳይጠረጠር አብዮቴን ብሎ በጨመረው ቃል እንዲያልፍ አደረጉለት ይህን ግጥም የተመለከተው ጥላሁን ገሰሰ ይህን ስራ እኔ ነኝ የምጫወተው በደልህን እኔ ነኝ የምተነፍስልህ ብሎ ተቀበለው እንደተባለውም ጥላሁን ያየለ ማሞን ስራ አስገራሚ አድርጎ ተጫወተው በሆነው ባልሆነው ምነው መጠመዴ የልባቴዋ አጋንደቲ ሆነኝ የሰው መብታልካው ወይ ህጋል ተላለፍኩ እንዲያው ባሉ ባልታ በሃሜት ተገረፍኩ ዘፈኑ ከወጣ በኋላ ጥርጣሬ ፈጠረ የሆነ መልእክት አለው ተብሎ ዳግመኛ ተገመገመ ደግሞም አብዮቴን የሚል ቃል ስለጨመረ ጥርጣሬው በአብዮታዊ ቃል ተሻረ አየለ ማሞ ግን የደረሰበትን በስራው ተናገረ ይህ ጥበበኛ የማንዶሊኑ ንጉስ ከ150 በላይ የጥበብ ስራዎች ያበረከተው ዛሬም ድረስ ተሰምተው የማይጠገቡ ስራዎችን የሰጠን ዛሬ በሞት ቢለየንም ሁሌም በስራዎቹ ይታወሳል ጋሽ አየለ ማሞ ስለ ስራዎችህ ስላበረከትክልን ጠዋይ ስራ እናመሰግናለን በሰላም ረፍ ሸብሪቆ ድንቆ እንደዛይ ተውባና ዲቶ የምናይ የዛሬ አበባው ገናችን ነገ ፈርቀለብና
አዲስ 1879 አድማጮች በዚህ ምድር ላይ በመኖርበት አጭር ድሜ ለሀገር ለወገን የሚጠቅም ስራ እንስራ ኖረው ሞቱ ከመባል ኖረው ሰርተው ሀገርና ወገንን አገልግለው አረፉ መባል ትልቅ ክብር ነውና ባለን እድሜ በሙያችን ሁነኛ የወገን አገልጋይ ነሁን ይህንንም ማመቻጣ ነው ባለን አቅምና ጉልበት ወገንን እያገለገልን ሀገርን የምትፈልገውን ነገር እያደረግን እንገኛለን በዚህ ደግሞ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያየ የታሪክ ማስተዋወሻዎችን ወደናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879